ሰላም፣ እንዴት ናችሁ? በመላው ሀገር የምትገኙ ኢትዮጵያውያን በሙሉ ሰላምታ ይድረሳችሁ እያልኩኝ ዛሬ የቻኮሌት ከረሜል ኬክ ይዤላችሁ መጥቻለሁ። አብራችሁን ቆዩ። እንግዲህ ተመልሼ መጥቻለሁ ተመልካቾቼ። ዛሬ የማሳያችሁ የቾኮሌት ከረሜል ኬክ እዚህ የካርቶኑን ይመስላል። ካርቶን ውስጥ ከተዘጋጁት ውጭ የሚያስፈልገን 3 እንቁላል፣ ግማሽ ብርጭቆ ዘይት እና 1 ብርጭቆ ከግማሽ ውሃ ነው። እሱም ማምቻችን ውስጥ እንጨምራለን። ከዛ አንድ ላይ በደንብ አድርገን እንመታለን፣ በደንብ እስከሚዋሃድ። በነገራችን ላይ የካርቶኑ የተዘጋጀ የኬክ ዱቄት ማታገኙ ልጆች ቤታችሁ ውስጥ ማዘጋጀት ትችላላችሁ። ኖርማል ፍርኖ ዱቄትን 1 ብርጭቆ ከግማሽ እና የካካዎ ፓውደር ግማሽ ብርጭቆ አንድ ላይ በማድረግ እሱን ማንኪያ 1 ማንኪያ ባኪንግ ፓውደር እና የግማሽ የሻይ ማንኪያ ቫኒላ በማድረግ መጠቀም ትችላላችሁ። እንግዲህ ከመታው በኋላ ይኸው የካርቶን ውስጥ ያለውን ዱቄት ማለትም የቾኮሌት ዱቄት እጠቀመዋለሁ፣ ጨምርበታለሁ በምቻ ውስጥ ሁሉንም ጨምራለሁ። ከጨመርኩ በኋላ እሱንም አንድ ላይ መታለሁ። እንግዲህ ተመልካቾች እየተመታ ነው በደንብ። በጣም አሪፍ ኬክ ነው። በደንብ ከመታም በኋላ 180 ዲግሪ ላይ አድርገን ኦቨናችንን እናሞቃለን። በነገራችን ላይ 45 ደቂቃ ነው የሚፈጀው ከላይን ከስርና ከላይ ለመብሰል ማለት ነው። እንግዲህ መጥቻለሁ። እንደምታዩት ምጣዴም አለ። ምጣዴን በዘይትና በዱቄት ጠርግ ያለው እንዳይዘብኝ ከስር እና እንደምታዩት ነው። እንዲህ ምጣዴ ላይ ከጨመርኩ በኋላ ኦቪኔ ውስጥ ከተዋለው። ተመልሰን እንገናኝ። ተመልሼ መጥቻለሁ። እንደምታዩት እዚህ የሻይ ብስኩት አለኝ፣ ክሬም አለኝ፣ የኬክ ክሬም 3 ከረሜል አለኝ፣ ክሬም ከረሜል እና እንደምታዩት 3 ኩባያ ወተት እና 3ቱን ከረሜል አንድ ላይ አርጌ ቀላቅለዋለሁ። አንዱ 1 ኩባያ ያው 3 ስለሆነ ለሶስቱ 3 ኩባያ ወተት ነው የተጠቀምኩት። አንድ ላይ በደንብ አዋህዳለሁ። ካዋሃድኩት በኋላ እሳት ላይ ጥደዋለሁ። ያው እንደምታየው እሳት ላይ ጥጃለሁ። በደንብ እስከሚፈላ እንጠብቃለን። በደንብ ከፈላ በኋላ እየተከተከ ነው። ደግሞ በዛ ሰብስክራይብ ማድረግ አትርሱ። ላይክ፣ ኮመንት፣ ሼር ቤተሰብነቱ አይለየኝ። እንግዲህ እንደምታዩት ፈልቷል። አሁን አውጥቼ
እዚህ ጋር የሻይ ብስኩት አለኝ። አይ ቲንክ አንድ ኩባያ ተኩል ይሆናል። መፍጫዬ ላይ ጨምሬያለሁ። ያፈላሁትን ከረሜልም እሱ ላይ ጨምራለሁ። እንዲሁም ክሬሜንም ጨምርበታለሁ። እና አንድ ላይ ሚክስ አረገዋለሁ። እንዲህ እንደምታዩት መተዋለሁ። በደንብ መመታት አለበት፣ ምክንያቱም ብስኩቱ በደንብ መፍረስ አለበት። ቶሎ አይፈርስም ብስኩቱ። በደንብ ፈርሶ ጁሲ እስከሚሆን እንመተዋለን። እንግዲህ እንደምታዩት ጁሲ ሆኗል። ቆንጆ ክሬም ይመስሏል። እና ኬኬን በስሎ ወጥቷል። እንደምታዩት ያው ምንም የለውም፣ በስሏል። በደንብ መብሰሉን ማረጋገጫ የዚህ ነው። እና ቀጣዩ ስቴፕ እናያለን። ቀጣዩ ስቴፕ ምን መሰላችሁ? አሁን ብዙ ጊዜ ኬክ ስንጋግር ኬካችን መሀል ላይ ወደ ላይ ኩፍ ይላል እንደ ጥላ። እሱን ቫለንስ እንዲሆንልኝ ከላይ ያለውን ፓርት እንደምታዩት በቢላ እያነሳሁት ነው። እኩል እንዲሆንልኝ፣ እኩል ከመሆኑም ሌላ የሰራሁት ከረሜል ውስጥ መግባት አለበት ጣዕሙ። ስለዚህ አነሳዋለሁ። እንደምታዩት አንስቼ እኩል ሆኗል። እና አሁን አፍልቼ የመታሁትን ክሬም ከላይ ጨምርበታለሁ። በዚህ መልኩ ማለት ነው። ሁሉንም ጨምርበታለሁ። በጣም ነው የሚጣፍጠው። ደግሞ ሁሉንም ከጨመርኩ በኋላ ያው ቅድም ከላዩ ላይ ያነሳሁትን ኬክ አለ እሱ ከላዩ ላይ ያነሳሁትን ኬክ እንትን አድርጌ ከላይ አፈስበታለሁ። እንደምታዩት ማለት ነው። በዚህ መልኩ እሱን ካልፈለጋችሁ ካካዎ ፓውደር ብቻ ማድረግ ትችላላችሁ። እኔ ግን ሁለቱንም ተጠቅሜያለሁ። ኬኩንም ያው ስላለ ካካዎንም ጨምሬበታለሁ። በዚህ መልኩ ማለት ነው። በጣም በጣም ቀላልና ጣፋጭ ኬክ ነው። እንድትሞክሩ ትመክራለሁ። ትወዱታላችሁ። ላይክ ማድረግ አትርሱ። እንግዲህ ይኸው በዚህ መልኩ ወጥቷል። ቆርጬ አውጥቻለሁ። ይህን ይመስላል። እጅግ በጣም ጣፋጭ ነው። ስለተከታተላችሁኝ አመሰግናለሁ። ላይክ፣ ሼር እና ሰብስክራይብ ማድረግ አትርሱ።